ሰባቀናት ብዙ የሚጠበቅበትን የ36 አመቱን ወጣከያኒ ነፍስ ነጣቂ ተጠርጣሪዎችን ለመያዝ በቂ ሆኖ ተገኝቷል። የውስብስብ የወንጀል ሴራ የተጠነሰሰበት ድርጊት በጠንካራ ምርመራ በሳምንት ውስጥ ለአደባባይ ቀርቧል። ጠቅላይ አቃቢ ሕግ በዋናው የወንጀል ድርጊት ፈጻሚ ናቸው ያላቸውን 3 ተጠርጣሪዎችንም ይዟል። በዚህም ጥላሁን ያሚ ለፖሊስ በሰጠው የእምነት ክህደት ቃል አርቲስቱን ተኩሶ እንደገደለ ያመነ፣ አብዲ አለማየው የግድያው ተባባሪና ከበደ ገመቹ ተፈላጊ ተጠርጣሪ መሆናቸው በመግለጫው ተጠቅሷል። የእምነት ክህደት ቃላቸውን ለፖሊስ ወይም ለምርመራ ቡድን በሰጡት መሰረት ዋናው ጉዳዩን ፈጽም ያለው እኔ ነኝ የገደልኩት ብሎ ያመነው፣ እንዲሁም ተጨማሪ የሰው ምስክሮችም በላያቸው ላይ ያገኘነው አቶ ጥላሁን ያሚ የሚባል ነው። ይሄንን በራሱ ተነሳሽነት ሳይሆን ተልኮ ተቀብሎ እንደሆነም በእምነት ክህደት ቃሉ ሰጥቶናል። ተልኮውንም የተቀበለው ከኦነግ ሸኔ መሆኑን ይህንን ተልኮ በሚሰጡበት ሰዓት ለኦሮሞ ሕዝብ እንዲያልፍለት እንዲሁም ላንተም ለቤተሰቦች እንዲያልፍልህ ይህንን ወንጀል በመስራት ተባበረን እንዳሉት ከሰኔ መጀመሪያ አንስቶ ተልኮ ሰጪዎቹ የወንጀል ድርጊት ፈጻሚዎችን ማግኘት ጀምረው ነበር። ማደራጀት፣ መረጃ መስጠትና ዝግጅቱ የተፈጸመበት ሂደቱ በተጠና መንገድ ተጉዞ ሰኔ 22 እውን ሆኗል። ለሶስት ያህል ጊዜ በሰኔ ወር ውስጥ ብቻ ደጋግመው ሲያገኙት እንደነበሩ እነኚህ ያገኙት የነበሩ ሰዎች ሁለት መሆናቸውን፣ ከሱ ጋር የሚነጋገሩት በኦሮምኛ ቋንቋ እርስ በርሳቸው ግን በትግርኛ ቋንቋ ይነጋገሩ እንደነበረም በእምነት ክህደት ቃሉ ሰጥቶናል። በዋናነት ግን ተልእኮውን በሚሰጡበት ሰዓት ይሄ መንግስት እየወደቀ ነው ያለው፣ የኦሮሞ ህዝብ ጉዳት ላይ ይወድቃል፣ የኦሮሞ ህዝብ ጉዳት ላይ እንዳይወድቅ እንቅፋት የሚሆኑብንን ሰዎች ማስወገድ ተልእኮ እንደሆነ በእምነት ክህደት ቃሉ ውስጥ ገልጿል። የህዳሴው ግድብ የውሃ ሙሌት ለማስጀመር ጉዞ በተጧጧፈበትና የግድቡ ድርድር ግብጽ ከመትሸሸው የአፍሪካ ህብረት ለድርድር በተመለሰችበት ማግስት የአርቲስቱ ግድያ ተፈጽሟል። አጥፊዎች ያለሙት ባይሞላም በርካቶች ላይ የጅምላ ግድያና የንብረት ውድመት ደርሷል። ሆኖም የኩያላማው ሞተርናቸው ተብሎ የተጠረጠሩ ወንጀለኞች ግን በከፍተኛ ህዝብ ተበብር በህግ ቁጥጥር ስር ውለዋል። ይሄ ሶስተኛው ሰኔ ከአንደኛውና ከሁለተኛው ሰኔ ግን እጅግ በጣም ይለያል። ዋናው የሚለይበት ለኢትዮጵያ በጣም ወሳኝ ሰዓት፣ ለኢትዮጵያ ወሳኝ ሰዓት ብቻ ሳይሆን ቁርጥ ስራ መሰራት ያለበት ምዕራፍ ላይ በምንገኝበት ሰዓት ላይ ነው። ይህንንም መነሻ በማድረግ ምርጥ የምርመራ ስራ ተሰርቷል። ከፍተኛ የህግ ማስከበር ርብርብም ተደርጓል። በዚህ በአንድ ሳምንት ውስጥ ለዚህ ነው እነኚህን አስከፊ፣ አሳፋሪ፣ ዘግናኝ ወንጀል የፈጸሙትን ሰዎች ከያሉበት ቦታ ፈልፍለን መያዝ የቻልነው። በአርቲስት አጫሉ ላይ ብቻ ሳይሆን በሌሎች ግድያዎችም ላይ የተሳተፉትን፣ በደቦ ሰዎችን የገደሉትን፣ የጨፈጨፉትን በቁጥጥር ስር ማዋል ችለናል። ከዋና የወንጀሉ ድርጊት ፈጻሚዎች ጥላሁን ያሚና አብዲ አለማየው በህግ ቁጥጥር ስር ቢሆኑም ከበደ ገመቹ ግን አሁንም በህግ ቁጥጥር ስር አለመዋሉን ጠቅላይ አቃቢ ህጉ አስታውቀዋል። ጉዳዩን በምንመረምርበት ሰዓት ኔትወርክ ያለው ጉዳይ ሆኖ አግኝተነዋል። ምርመራችን ይቀጥላል። ህዝባችን እንዲተባበረን ከበደ ገመቹ የተባለውንም በአጭር ጊዜ ውስጥ አሳልፎ እንዲሰጠን በማያውቅበት አካባቢ ወይም ደግሞ በማይታወቅበት አካባቢ ምናልባት ተሰውሮ ከሆነ ፎቶግራፉ በሚዲያዎች ከዚህ ሰዓት ጀምሮ ይለቀቃል። ከያለበት አድነው እንዲሰጡን። አሁንም በውጭ አገር ሆነው የአመፅ ጥሪ የሚያደርጉትን አካላት ከድርጊታቸው እንዲታቀቡ ጠቅላይ አቃቢ ህጉ ያሳሰቡ ሲሆን ለተሳካው የምርመራ ሂደት የተሳተፉትን በሙሉ አመስግነዋል። እስከዛሬ ለደረስንበት ውጤት ግን በዚህ ውስጥ ለተሳተፉ መርማሪ ፖሊሶች፣ በዚህ ውስጥ ለተሳተፉ አቃቢያን ህጎች፣ በዚህ ውስጥ ለተሳተፉ የመረጃና ደህንነት መረብ ኤጀንሲ ሰራተኞች፣ ባለሙያዎች፣ የብሔራዊ መረጃ ደህንነት ሰራተኞችን በራሴና በጠቅላይ አቃቢ ህግ ስም ከልብ ላመሰግን እወዳለሁ። ከሁሉ በላይ ደግሞ በዚህ ወሳኝና
በጣም እጅግ በጣም አስፈላጊ በሆነ ሰዓት በሳምንት ውስጥ እዚህ ውጤት ላይ እንድንደርስ የረዳንን እግዚአብሔርን በጣም አመሰግናለሁ። የገላን ማህበረሰብንም የገላን አካባቢ ነዋሪዎችንም በጣም አመሰግናለሁ።